ሰላም ተመልካቾቼ እንዴት ናችሁ? ዛሬም በሌላ ባሪፍ ቪዲዮ መጥቻለሁ። የዛሬ ስራችን የሚሆነው ቪዲዮን ወይም አውዲዮ ለመጫወት ከሚያገለግሉን አፕሊኬሽን ሶፍትዌሮች መካከል አንዱ የሆነው VLC ፕሌየር ነው እና ይህን ፕሌየር እንዴት ኢንስታል እንደምናደርግ እናያለን ማለት ነው። በነገራችን ላይ እንደ ሌሎች አፕሊኬሽኖች ሁሉ ፕሌየርም 64 እና 32 ቢት በመባል ይከፈላል ማለት ነው። ስለዚህ ይህን ስራችን ከመጀመራችን በፊት የራሳችሁን ኦፕሬቲንግ ሲስተም የኮምፒውተራችሁን ማወቅ አለባችሁ። እንዴት ማወቅ እንደምትችሉ ለማወቅ ከፈለጋችሁ ኮሜንት ላይ ያስቀምጡልኝ። ሌላ ቪዲዮ ሰርቼ እለቅላችኋለሁ ማለት ነው። ስለዚህ ይህን ስራችንን ለመስራት መጀመሪያ የምትፈልጉትን ዌብ ብራውዘር ትከፍታላችሁ። ከከፈታችሁ በኋላ ጉግል ሰርች በተኗ ላይ አንዴ ክሊክ አድርጋችሁ VLC ሚዲያ ፕሌየር ብላችሁ ትጽፋላችሁ። ከዛም አንዴ ኢንተር ትላላችሁ። ኢንተር ካላችሁ በኋላ እዚህ ጋር VLC ሚዲያ ፕሌየር ይላል። ከላይም እንደምታዩት https www.videolan.org ይላል ማለት ነው። እሱን አንዴ ክሊክ እናደርጋለን። ክሊክ ካደረግን በኋላ እዚህ ጋር ሴሌክት እናደርጋለን። ፎር ኤግዛምፕል አንዴችን ክሊክ ታደርጋላችሁ። ይችን ዜን ኮምፒውተራችሁ 32 ቢት ከሆነ ዊንዶውስ ሚለውን አንዴ ክሊክ ታደርጋላችሁ። ነገር ግን የኮምፒውተራችሁ ኦፕሬቲንግ ሲስተም 64 ቢት ከሆነ ዊንዶውስ 64 ቢት ሚለውን ክሊክ ታደርጋላችሁ ማለት ነው። ዜን ክሊክ ካደረጋችሁ በኋላ ኦኬ ትላላችሁ። ከዛ በኋላ የት ዳውንሎድ ሆኖ ይቀመጥላችሁ እያለን ነው። ቦታ ሴሌክት ማድረግ አለብን ማለት ነው። ፎር ኤግዛምፕል እኔ የምፈልገው ዴስክቶፕ ላይ ነው። ዴስክቶፕ ብዬ ሴሌክት ካደረግኩ በኋላ ሴቭ የምትላትን በተን አንዴ ክሊክ እናደርጋለን። እዚህ ጋር እንደምታዩት ዳውንሎድ እየሆነ ነው። እንደምታዩት ዳውንሎድ ኮምፕሊት ይላል። ዜን ይችን የት ፎልደር እንዳለን ለማወቅ ይችን ተነኳታላችሁ። እዚህ ጋር ጥግ ያለቻትን አንዴ ክሊክ ታደርጋላችሁ ማለት ነው። አሁን ዳውንሎድ አድርገን ጨርሰናል። የሚቀጥለው ስራችን ምንድነው? ኢንስታል ማድረግ ነው። ስለዚህ እዚህ ጋር ከሴታፕ ላይ ሄደን ራይት ክሊክ እናደርጋለን። ከዛ ራን አስ አድሚኒስትሬተር ምትራትን አንዴ ክሊክ እናደርጋለን። ከዛም የስ ምትላትን አንዴ በተን አንዴ ክሊክ እናደርጋለን። ከዚህ ጋር ላንጉዌጅ እንመርጣለን ማለት ነው። እንግሊሽ ሚለውን ለኔ እንግሊሽ ሚለውን ነው የምመርጠው። ለእናንተ የፈለጋችሁትን ቋንቋ መምረጥ ትችላላችሁ ማለት ነው። ዜን ኦኬ እንላለን። ከዛም ኔክስት በተን እንነካለን፣ ክሊክ እናደርጋለን። አሁንም ኔክስትን ክሊክ እናደርጋለን። አሁንም ኔክስትን ክሊክ እናደርጋለን። አሁን ደግሞ ኢንስታልን ክሊክ እናደርጋለን ማለት ነው። ኢንስታል እየሆነ ነው። ኢንስታል አድርጎ እስኪጨርስ መጠበቅ ግዴታችን ነው። አሁን ኢንስታል ሆኖ ጨርሶልናል ማለት ነው። ከዛ
ይችን ሴሌክት ማድረግም አለማድረግም እንችላለን ማለት ነው። ሴሌክት ካደረግናት ቀጥታ ፊኒሽ በምንበት ጊዜ VLC ፕሌየሩ ይከፍትልናል ማለት ነው። ይችን ክሊክ ካላደረግን ደግሞ አይከፍትም ማለት ነው። ማለት እኛ ክሊክ ስናደርግ ነው የሚከፍትልን። ዜን ፊኒሽ ምትላትን በተን ክሊክ እናደርጋለን ማለት ነው። እንደምታዩት ይቺ VLC ሚዲያ ፕሌየር ይላል ኢንስታል ያደረግነው ሴት አፕሊኬሽን ነው ማለት ነው። ይሄኛው ዳውንሎድ ዴስክቶፕ ላይ ዳውንሎድ ይሆንልን ስላል ነው ዋናው ሴትአፕ ዋናት ማለት ነው። ኢንስታል ያደረግነው ሴትአፕ ናት። ስለዚህ ይሄን እዚህ ጋር ነው እዛው ዜን ይችን ክሊክ እና በቃ ባጭሩ ኢንስታል አድርገን ጨርሰናል። ከዛ ቪዲዮ በVLC ፕሌየር ላይ ስንከፍት እንዴት ሴትአፕ ማስተካከል እንዳለብን እሱን ያሳያችኋለሁ ማለት ነው። ፎር ኤግዛምፕል ይሄ ቪዲዮ ነው እንደምታዩት። ዜን ዳብል ክሊክ አድርገን እንከፍተዋለን። ዳብል ክሊክ ሳይሆን ቅጣት ተሳስቼ ነው። አንዴ እዚህ ጋር ራይት ክሊክ እናደርጋለን። ዜን ኦፕን ዊዝ እንልና ከዛ ቹዝ አናዘር አፕ እንላለን። ዜን VLC ፕሌየር ላይ ነው እዚህ ጋር ጥቁር ምልክት ያለችው። ይሄ ከሆነልን በኋላ ሁሌ በVLC ፕሌየር ብቻ እንዲጫወትልን ከፈለግን always use this app to open .mp4 ፋይልስ ይላል። እቺ ካደረግን በኋላ ኦኬ እንላለን ማለት ነው። እዛ እንደምታዩት ከፈተልን ማለት ነው። የዛሬ ቪዲዮአችን ይሄን ይመስላል። ቪዲዮ እንደተመቻችሁ አልጠራጠርም። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ማንኛውም አይነት መጠየቅ የምትፈልጉት ጥያቄ ካለ ኮሜንት ላይ አስቀምጡልኝ። ስለነበረን ጊዜ አመሰግናለሁ።